ሰላም ጤና ይስጥልኝ ውድ የኢትዮ ቤስት ቲዩብ ተከታታዮቻችን፣ እንደምን ቆያችሁ? እንደተለመደው ቻናላችንን ሰብስክራይብ እንዲሁም ላይክ በማድረግ እንድትከታተሉን እንጋብዛለን። የተዘነጋው የአፍሪካ ስፖርት በሩዋንዳ ከፍታ ዝላይ። አፍሪካ በእግር ኳስ ፍቅር ከመወደቋ በፊት አሜሪካ በባስኬትቦል እና ቤዝቦል ሱስ ከመለከፉ አስቀድሞ በአገራችን አፍሪካ በጣም ተወዳጅ የነበሩ ስፖርታዊ ጨዋታዎች ነበሩ። ምንም እንኳን ቀስ በቀስ አንዳንዶቹ እየተዘነጉ የመጥፋት አደጋ ቢገጥማቸው፣ ከነዚህ ጥንታዊ የአፍሪካ የስፖርት ጨዋታዎች መካከል አንዱ የከፍታ ዝላይ ነበር። በአፍሪካ ከቅኝ ግዛት በፊት በነበረው ዘመን የከፍታ ዝላይ ስፖርታዊ ጨዋታን በማዘውተር በኩል ደግሞ ሩዋንዳውያንን የሚደርስባቸው አልነበረም። በጥንታዊት ሩዋንዳ ገዢዎች ህዝቡን ሰብስበው ከሚዝናኑበት የአደባባይ ትዕይንት መካከል አንዱ ከፍታ ዝላይ ነበር። በዚህ ስፖርት ለሚወዳደሩ ወጣት ሩዋንዳውያን መድረኩ የወንድነታቸው፣ የጥንካሬያቸውና የጀግንነታቸው ማሳያ መድረክ ነበር። በዚህ አይነቱ ስፖርት ላይ ይሳተፉ የነበሩት ወንዶች የረጅም ጊዜ ልምምድ አድርገው ነው የሚፎካከሩት። በውድድሩ ላይ ከሁለት ሜትር ከፍታ በላይ የሚዘሉ ስፖርተኞችን ማየትም የተለመደ ነገር ነበር። ይህን የከፍታ ዝላይ ጨዋታ ሁሉም እንደ ዕድሜ ክልሉ የሚጫወተው ሲሆን፣ በተለይም እረኞች ያዘወትሩት የነበረ ስፖርት ነው። አካዳሚ አዋርድ ወይም የኦስካር ሽልማት። በሙሉ መጠሪያው አካዳሚ አዋርድ ኦፍ ሜሪት በመባል ይታወቃል። ይህ በአሜሪካ በፊልሙ ኢንዱስትሪ ውስጥ ጎልተው የወጡ የተለያዩ የፊልም ባለሙያዎች የሚሸለሙበት ታላቅ ስም ያለው ሽልማት አካዳሚ አዋርድ ወይም ኦስካር በሚለው መጠሪያው ይታወቃል። ይህ መቀመጫውን ቤቨርሊ ሂልስ፣ ካሊፎርኒያ ባደረገው ተቋም የሚሰጠው ትልቁ የፊልም ሽልማት መሰጠት ከተጀመረ 100 ዓመታትን ሊደፍን ጥቂት ዓመታት ቀርተውታል። የአካዳሚ አዋርድ ለመጀመሪያ ጊዜ ተካሄደው እንደ አውሮፓውያን አቆጣጠር በ1929 ዓ.ም ነበር። የአካዳሚ ሽልማት ወይም ኦስካር በ24 የተለያዩ ዘርፎች ባለሙያዎችንና ፊልሞችን አወዳድሮ ይሸልማል። ከነዚህ መካከል የዓመቱ ምርጥ የወንድ አክተር፣ ምርጥ የሴት አክትረስ፣ ምርጥ ረዳት አክተር፣ ምርጥ ረዳት አክትረስ የተሰኙ በባለሙያዎች ዘርፍ ሲጠቀስ፣ በፊልም ዘርፍ ደግሞ ምርጥ ሲኒማቶግራፊ፣ ምርጥ ቪዥዋል ኢፌክት፣ ምርጥ በውጭ ቋንቋ የተሰራ ፊልም፣ ምርጥ አኒሜሽን እና ምርጥ ዶክመንተሪ ፊልም ወዘተ የተሰኙት ዘርፎች ተጠቃሽ ናቸው። የመጀመሪያው የአካዳሚ አዋርድ ሲደረግ በውድድሩ የተካተቱት እንደ አውሮፓውያን አቆጣጠር ከኦገስት 1 ቀን 1927 እስከ ጁላይ 31 ቀን 1928 ዓ.ም ድረስ የተለቀቁ የፊልም ስራዎች ነበሩ። የመጀመሪያው ሽልማት ሜይ 16 ቀን 1929 ዓ.ም በሆሊውድ ሩዝቬልት ሆቴል ነበር የተደረገው። በመጀመሪያው የአካዳሚ አዋርድ ተሸላሚ ለመሆን ከበቁት ባለሙያዎች መካከል በምርጥ ሴት ተዋናይት ያሸነፈችው ሜሪ ፒክፎርድ ተጠቃሽ ናት። ይህ ሽልማት በተለያየ ጊዜ የዘመኑን የቴክኖሎጂ ለውጥ በመከተል የሕግና የአሰራር ለውጦችን እያደረገ ነው ዛሬ የደረሰው። ቀድሞ በነበረው አሰራር የአካዳሚ አዋርድ ሽልማት አሸናፊዎች ዝርዝር ቀድሞ ለፕሬስ ይሰጥ ነበር። የሚደረግ የነበረው ከፕሮግራሙ በፊት ምንም አይነት ሚስጥር እንዳይወጣ በተደረገ ስምምነት ነበር። ነገር ግን በ1939 ዓ.ም ሎስ አንጀለስ ታይምስ ይህ ሞያዊ ስምምነት በመጣስ የተሸላሚዎቹን ዝርዝር ከፕሮግራሙ ዕለት ቀድሞ በጋዜጣ በማውጣቱ የዓመቱ የአካዳሚ አዋርድ ሽልማት ሲበላሽ፣ ከዚያ ወዲህ ያለው የአሸናፊዎች ስም በከፍተኛ ሚስጥር የሚያዝበትን አሰራር እንዲከተል ድርጅቱን አስገድዶታል። የአካዳሚው አዋርድ ለመጀመሪያ ጊዜ በቴሌቪዥን ስርጭት የተላለፈው በ1953 ዓ.ም ሲሆን ከ1969 ዓ.ም ጀምሮ በዓለም አቀፍ ደረጃ በቀጥታ ስርጭት መተላለፍ ጀመረ። ከ20ኛው ክፍለ ዘመን ወዲህ ደግሞ የአካዳሚው አዋርድ ሚሊዮኖች በጉጉት የሚጠብቁትና የሚከታተሉት ተወዳጅ መድረክ ለመሆን በቅቷል። መቼም ለመኖር ሲባል የማይኮን የለም። ለመማር ሲል ረጅም ርቀቶችን እየተጓዘ የቤት ውስጥ ዕቃዎች በየመንደሩ የሚሸጥ
አንድ ወጣት ነበር። አንድ ቀን ውሃ ጠምቶት ወደ አንድ ቤት ተጠጋና በሩን አንኳኳ። እዚያም ጸጉሯ ረጅም፣ ጥርሶቿ የሚያምሩ ትንሽዬ ልጅ በሩን ከፈተችለት። እናም እባክሽ የምጠጣ ውሃ ስጪኝ አላት። ልጅት በወጣቱ ሁኔታ አዝና ወተት አመጣችለት። ወተቱን ከጠጣ በኋላ ስንት ነው መክፈል ያለብኝ ብሎ ጠየቃት። ልጅቷ ግን ማታ ማታ ከምትጠጣው ቀንሳ እንደሰጠችው ክፍያም እንደማትፈልግ ነግራው እሱም አመስግኗት መንገዱን ቀጠለ። ከጊዜያት በኋላ አንድ ቀን ልጅት ክፍል ውስጥ ራሷን ስታ ተወድቃለች። በአቅራቢያ ወደሚገኝ ሐኪም ቤትም መምህሮቿ ወሰዷት። ሐኪም ቤቱም የልጅቷ ሁኔታ ከአቅማቸው በላይ ስለነበር ከፍ ወዳለ ከተማ ውስጥ ወደሚገኝ ትልቅ ሆስፒታል በፍጥነት ተወሰደችና ሕክምና ተደረገላት። እናም ልጅቷ ራሷን ስታውቅ ራሷን የከተማው ትልቅ ሆስፒታል ውስጥ ተኝታ አገኘችው። ጤናዋ በፍጥነት ከቀን ወደ ቀን ለውጥ በማሳየቱ ሆስፒታል መቆየቷ ጥቅም ስለሌለው ሐኪሞቹ ወደ ቤቷ እንድትመለስ ወሰኑ። ይህኔ ልጅትና የልጅቷ ቤተሰቦች የክፍያውን ነገር እንዴት እንደሚወጡ ሐሳብ ገባቸውና ክፍያው ስንት እንደሆነ ሲጠይቁ እንዲህ የሚል ወረቀት ተሰጣቸው። ከረጅም ዓመታት በፊት ለውሃ ጥም ተብሎ በተሰጠ በአንድ ብርጭቆ ወተት ሂሳብ ተጣጥቷል። ውሃ ለመናት ወተት ሰጠችው። በክፍያ እንዲያክማት ብትጠይቀው በነፃ ዳናት። ይሄ መኖር ነው። መልካምነት መልሶ ይከፍላል። በአንድ ወቅት ለጋስና ደግ ልብ ያለው ንጉስ ይኖር ነበር። ነገር ግን ንጉሱ በጣም ሰነፍ ስለሆነና ከመብላትና ከመተኛት ሌላ ምንም ነገር ስለማያደርግ ህዝቡ በንጉሱ ደስተኛ አልነበረም። ካልጋ ላይ ሳይወርድ ሲበላ ወይም ሲተኛ ቀናት ወይም ሳምንታትና ወራት ያሳልፋል። በዚህም ንጉሱ በጣም ወፈረና መራመድ አቃተው። ህዝቡም መጨነቅ ጀመረ። አንድ ቀን ራሱ ሰውነቱን እግሩን እንኳን ማንቀሳቀስ እንደማይችል ተገነዘበ። በጣም ወፍራም ስለሆነም ጠላቶቹ የሰባ ንጉስ፣ ንጉስ ዶጮ ወዘተ ብለው አሾፉበት። እሱም ከተለያዩ የሀገሪቱ ክፍሎች የተውጣጡ ባለሙያ ዶክተሮችን ጋብዞ እንዲያክሙት ጠየቀ። ግን እንደ አለመታደል ሆኖ ጤናውንና ብቃቱን እንዲያገኝ ግን ማንም ሊረዳው አልቻለም። በአንድ ጥሩ ጠዋት ግን አንድ የተባረከ ሊቅ ሰው የጤና እክሉን ሰምቶ ስለነበር በቀላሉ ሊፈውሰው እንደሚችል በቤተ መንግስት ለመኳንንቱ አሳወቀ። መኮንኖቹ እነዚህን ተስፋ ሰጪ ቃላት ሲሰሙ በጣም ተደሰቱ። ከዚያም ከችግሩ ለመገላገል ሊቁን ሰው እንዲያገኝ ንጉሱን ጠየቁት። ሊቁ ሰው በሩቅ ቦታ ይኖር ነበር። ንጉሱ አካሉን ማንቀሳቀስ ስላልቻለ ሊቁን ወደ ቤተ መንግስት እንዲመጣ ቢጠይቀውም ፈቃደኛ ሳይሆን ቀረ። የግድ ለመፈወስ ወደ እሱ መሄድ እንዳለበት ተናገረው። ከብዙ ጥረት በኋላ ንጉሱ ከሊቁ ጋር በመኖሪያ ቤቱ ተገናኘ። እናም በሚቀጥለው ቀን ለሕክምና እንዲመጣለት ንጉሱን ጠየቀው። ንጉሱ ሕክምና የሚደረገው ወደ ሊቁ መኖሪያ በእግሩ ከመጣ ብቻ እንደሆነም ለንጉሱ ነገረው። ንጉሱም በመንገዱ ላይ ጥቂት መንገዶች እንኳን መጓዝ ባይችልም በተከታዮቹ በመታገዝ ወደ ሐኪሙ ቦታ ደረሰ። እንደ አለመታደል ሆኖ ሊቁ እዛ አልተገኘም። እናም አገልጋዩ ለንጉሱ ለሕክምና እንዲመጣ በሚቀጥለው ቀን እንዲመጣለት ጠየቀው። ይህም ለሁለት ሳምንታት ተደጋገመ። እናም ንጉሱ ከሊቁ ጋር ተገናኝተው አያውቁም እና ሕክምናም አላገኘም። ቀስ በቀስ ንጉሱ በሽታው በጣም ቀለል እያለው በከፍተኛ ሁኔታም ክብደት እንደቀነሰና ከበፊቱ የበለጠ ንቁ እየሆነ መጣ። ሊቁ ንጉሱ እንዲራመድ እና ወደ ቤቱ እንዲመጣም ያደረገበትን ምክንያት ተረዳ። ብዙም ሳይቆይ ንጉሱ ጤናውን አገኘ። እናም ህዝቡ በመንግስቱ በጣም ተደሰተ። ጤና ሀብት ነው።